ሰላም ሰላም፣ ውድ ሀገሬ ልጆች እንደምን ዋላችሁ? እንደምን አመሻችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ እንግዲህ መሽቷል። ከስራ በኋላ መጥቼ ነው እና አንድ የሆነ ሀሳብ ወይንም ደግሞ መልእክት አለኝ። እንደምን ዋላችሁ? እንደምን አመሻችሁ? ያመጀመሪያ በጣም ደክሞኛል፣ እንደምታይን ፀጉሬ አብዷል። በቃ እና ከስራ መልስ ነው እንትን የምለው እና ለምሳ የሚያዝ ምግብ ልሰራ ነው ማለት ነው። ብዙም አልቆይባችሁም፣ ሀሳቤን ብቻ ከተመቻችሁ ላይክ ወይንም ደግሞ ኮመንት ሼር አድርጉልኝ። ምክንያቱም ይሄ አንገብጋቢ ጉዳይ ስለሆነ ማለት ነው። ምናልባት እስኪ መፍትሄ የሚያመጣ ወይንም ደግሞ መፍትሄ አምጪ በአሁን ሰዓት ስለጠፋ ምናልባት ይሄ ነገር በኢትዮጵያ ሊጠቅም ስለሚችል ብያስቤ ነው። አይዶን ነው እንግዲህ ወይንም ደግሞ የተሰማኝን ነገር ይሆናልን ብዬ ውስጤ ስላሰበው ነው ማደር የምነግራችሁ ማለት ነው። ምንድን ነው ኢትዮጵያ ውስጥ በወሎ ከተማ በአንበጣ እየተወረሩ ነው፣ ሰብላቸው እየተበላ ነው፣ በቃ ሁሉ ነገራቸው ማለት ነው። እና ይሄ ነገር ከቀን ወደ ቀን እየጨመረባቸው ስለመጣ ኢትዮጵያ አደጋ ላይ ወይንም ምጥ ላይ ነች ማለት ነው በአሁን ሰዓት። ይሄ ነገር ደግሞ ተከሰተ ማለት እንደ 77ቱ ድርቅ ይከሰታል ማለት ነው። ይሄ ነገር ከመከሰቱ በፊት ብዙ ጊዜ እንትን ጀምረዋል ማለት ብዙ ጊዜ ኬሚካል፣ በቃ በኬሚካል በባህላዊ ነገር በጭስ በማጠን ምናምን ነገር ሞክረው አልተሳካላቸውም፣ ወይንም ደግሞ አቅቷቸዋል። ሄሊኮፕተርም እየተላከ ሄሊኮፕተሩ እየተከሰከሰ ነው ምናምን ሲባል በቃ በጣም እየሞከሩ ግራ ገብቷቸዋል። እና ይሄ አንደኛ ከእግዚአብሔር የመጣ መቅሰፍት ነው። ነገር ግን እግዚአብሔር አምላክ ይቅር እስኪለን ድረስ እኛ ደግሞ በቻልነው ነገር መጣር አለብን። ገብቷቸዋል። እና ውስጤ ምን አሰበ መሰላችሁ? ውስጤ እንድቹ በቃ ሳብሰለስል ነው በቃ ማስበው ማለት ነው። ለምን እንደሆነ አላውቅም። ኢትዮጵያ ውስጥ እንደዛ ከተከሰተ ልጆች እንዳሉ አትርሱ። ሕፃናት፣ አረጋውያን፣ በጣም መጦር ያለባቸው ጠዋት በልቶ ምሳ ማይደግብ በቃ ብዙ ከባድ ሕይወትን የሚኖሩ ከሁላችንም ከቤታችንም አንስቶ ብዙ ላይፍን ቻሌንጅ የሚያደርጉ ሰዎች ህዝብ ነን እና እኛ ማድረግ ያለብን ምንድን ነው በአሁን ሰዓት ብዬ ማሰብ በቃ ምን ልበላችሁ፣ በጣም ከማሰብ የተነሳ ማለት ነው የሆነ ሀሳብ መጣልኝ። እንደው ትክክል ልሆንም ላልሆንም እችላለሁ እና እናንተም ከስር እስኪ አርሙኝ። ኖሄ ልዬ ይሄ ነገር ልክ አይደለም አይሆንም ምን በሉኝ፣ ልክም ከሆነ ትክክል ሄ ልዬ እንዳማራጭ ይወሰዳል በሉኝና ምከሩኝ። አይዶ ነው አላውቅም ከጠቀማችሁ ብዬ ነው። እና ምን አሰብኩኝ መሰላችሁ በኢትዮጵያ የደረሰብን ነገር በጣም የማንቋቋመው ነገር ከሚመጣብን በፊት መፍትሄ ሰጪ ወይንም ደግሞ አንድ አማራጭ ብዬ ያቀረብኩት ወይንም ደግሞ ያሰብኩት ነገር ቢኖር እንትን ነው። ይሄ ወፍራሙ የሸራ ይሄ የድግስ ቤት ሊሆን ይችላል፣ የጋርደን ሸራን አወቃችሁት አለ ትልቁ ማለት ነው። የአትክልት እንትን የጋርደኖች ሸራ አለ። እናንተ ፋርም ወይም ደግሞ እዚህ ያላችሁ ሰዎች ምላችሁ ነገር ሊገባችሁ ይችላል። እና ይሄ ነገር በኢትዮጵያ ተረባርበን ጎፈንድሚ የሚሆን ምንም ነገር ተረባርበን በኢትዮጵያ ሕዝብ ገንዘብ ተዋጥቶ ለምንድን ነው ሰፊ የሆነ ህገወጥ የሆነ ሸራ ለጊዜው አንበጣው መከላከያ ማለት ነው እና ለአየር ማስወጫ ትናንሽዬ እንደ መረብ ያለው ነገር ይሰራና ለአትክልቱም ማለት ሰብሎቹን አየርም እንትንም ማስወጫና ማስገቢያ መረብ ይሰራለታል ማለት ነው። ልክ እንደ አጎበር እንደሚባለው በፊት ይሄ ወባ እንዳይዘን ወይም ወባ እንዳይዛቸው ክፍለ ሀገር ያሉ ሰዎች አጎበር አልጋ ነበር የሚጠቀሙት። እሱም ይጠቅማቸዋል እንዳይነድፋቸው ምናምን። ልክ እንደዚህ ይሄኛውም ትልቅ ህገወጥ ሸራ ይገዛና እንትን ተብሎ ሸራው ተወጥሮ ለሰብሉ አየር እንዲገባው ማስወጫና ማስገቢያ ወንፊት ማለት ነው። ህገወጥ የሆነ ወንፊት ይገባለታል። በእርግጠኝነት
እንትኑ ሰብሉን አያገኘው ማለት ነው። ይሄን በጣው ምናልባት የኔ አስተሳሰብ ነው አላውቅ። ምናልባት አንቺ ልጅ ነሽ እንደዚህ ምናምን ይሄ አይሆን ምናምን ልትሉኝ ትችላላችሁ። አርሙኝና አሁን ከስራ በኋላ መጥቼ እረፍት እስከማገኝ ድረስ ሌላ ሌላ ነገሮች መጥቶ ሊረሳሱ ስለሚችል አይታወቅም። እና ይመጣልኝ ሀሳብ ከተመቻችሁ ላይክ፣ ኮመንት፣ ሼር አድርጉና እስኪ ሄሉዬ ይሄ ሀሳብሽ ልክ ነሽ ምናምን ብላችሁ አበረታቱኝ። ምክንያቱም ይሄ ከማሰባችሁ እናንተ ታስባላችሁ፣ እግዚአብሔር ይፈጽማል። ምናልባት አትናቁት፣ ትክክል የሆነ ውሳኔም ሊሆን ይችላል። እና ሸራው እንዴት ይሆናል እንዴት ከየት ይመጣል ምናምን ካላችሁ፣ በኢትዮጵያ ገንዘብ ትላልቅ ድርጅቶች አሉ፣ ሸራን ምናምን የሚያመርቱ የድንኳን ብረቶች የሚያመርቱ ብረታ ብረቶች፣ ከእንዲህ አይነት ድርጅቶች ጋር ተንተን ተብሎ በኢትዮጵያ ገንዘብ ተዋቶ አንበጣውን እኛ መወጣት አለብን። በቃ የእግዚአብሔር ቁጣ ነው ተብሎ ዝም ተብሎ መታየት የለበት። ምክንያቱም ኬሚካል ረጩ እንትን አላለ ሞር እየወለደ ነው። አይሮፕላን እንትን አለ ተከሰከሰ እየተባለ ነው። የራሳቸውን ደግሞ ሆሜድ የሆነ ጭሳጭስ ያጨሱበታል። የሞር እየተዋለደ እየተበዛ ነው። እና ኔክስት ደግሞ የሚሆነው ምንድን ነው? ኢትዮጵያ በእህል በሆነ ነገር ድርቅ ይከሰታል ማለት ነው። ድርቅ ተከሰተ ማለት ደግሞ ህፃናት አሉ ልክ እንደ 77 ይከሰተ ማለት ነው። በአሁን ጄኔሬሽን ኢትዮጵያ ውስጥ ድርቅ ተከሰተ ማለት በጣም ከባድ ነው እና ለረሃብ ከምንጋለጥ ምን ከምንል እንደዚህ ነገር አድርገን አትሊስት ከሰብሉ ማለት አንበጣው ከሚበላብን እንትን ልናድነው ትንሽ እንኳን ልናድነው ልናተርፍላቸው እንችላለን ብዬ አስቤያለሁ። እናንተ ከተመቻችሁ በኢትዮጵያ ወይንም ደግሞ አንድ በሆነ ሰው በጣም እንትን ነው ትረስት እናደርገዋለን በምትሉት ሰው ገንዘብ ተዋጥቶ ሸራው ተገዝቶ ሸራው ቢወጠርላቸው መልካም ነው እላለሁ። ከተመቻችሁ ላይክ፣ ኮሜንት፣ ሸር አድርጉልኝ። በጣም ደክሞኛል። ይኸው ከስራ መጥቼ ለነገ ምሳ የምቋጥረው ምግብ እየሰራሁኝ ነው። ገና ሽንኩርት እየከተፍኩኝ ነው እና አይኔን የማጨነባብሰው ሽንኩርት ከተፌ እያለቀስኩኝ ነው። በጣም እያቃጠለኝ ነው ማለት ነው። እና ውድ ሀገሬ ልጆች ከተመቻችሁ ሀሳቤ ላይ ኮሜንት ሼር አድርጉልኝ። እንዲሁም ሰብስክራይብ ያላደረጋችሁ ውድ ቤተሰብ እንድትሆኑ ፈልጋለሁ። የሄሉን አዶናይ ቤተሰብን ተቀላቀሉ። ይመቻችሁ። ውድ ሀገሬ ልጆች እወዳቸዋለሁ። ሀገራችን ሰላም ያድርግልን፣ እናንተንም ሰላም ያድርግልኝ። አመሰግናለሁ። መልካም አዳር ይሁንላችሁ። ቴንክ ዩ ጋይስ ባባይ